ጠናስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በጣም ቆንጆና ለሻይና ለቡና ምርጥ የሆነ የማርብል ተቆራጭ ኬክ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ኬኩን ለመስራት የተጠቀምኩት 2 ከግማሽ ኩባያ ኦል ፐርፐስ ዱቄት 3 እንቁላል ግማሽ ኩባያ ስኳር ግማሽ ኩባያ ዘይት 1 ኩባያ ወተት 2 የሾርባ ማንኪያ የካካዋ ዱቄት 1 የሾርባ ማንኪያ ቤኪንግ ፓውደር እና 1 የሻይ ማንኪያ ቫኒላ ናቸው። በማቀላቀልበት እቃ ውስጥ 3ቱን እንቁላሎች እየሰበርኩ አስገባለሁ። እንቁላሉ ላይ ያዘጋጀኋቸው ግማሽ ኩባያ ስኳር ግማሽ ኩባያ ዘይት 1 ኩባያ ወተትና 1 የሻይ ማንኪያ ቫኒላ አስገባና ዋዳቸዋለሁ። አዋጄ ጨርሻለሁ። 2 ከግማሽ ኦል ፐርፐስ ዱቄትና 1 የሾርባ ማንኪያ ቤኪንግ ፓውደር ነፍቻ አስገባና አዋዳቸዋለሁ። በማሽን ነው ማዋህደው ወይም ማቦካው። ለመጀመሪያ ዱቄቱ ብትን እንዳይልብኝ ማሽኑን ሳላስነሳ አዋህደዋለሁ። ዱቄቱ ካዋህድነው ጋር በደንብ ከተቀላቀለልን በኋላ ማሽኑን አስነስተን እናዋህደዋለን። የኬኩ ሊጥ አዋህጄ አብኩቼና ቀላቅዬ ጨርሻለሁ። በሌላ ነስ ባለ ጎርጓዳ ሳህን ውስጥ 2 የሾርባ ማንኪያ የካካዎ ዱቄት አደርጋለሁ። የካካዎ ፓውደሩ ላይ ወተትና ካዘጋጀሁት የኬክ ሊጥ የተወሰነ አድርግና ቀጠን አድርጌ አብኩቼ አዘጋጀዋለሁ። የቸኮሌት ሊጥ በጣም ስለወፈረ ተጨማሪ ወተት አስገባና ቀጠን አድርጌ አዋጃ አዘጋጀዋለሁ። ሊጦቹን አዋጄ ጨርሻለሁ። ወደ መጋገሩ ሄዳለሁ። የመጋገርበት እቃ ስፕሬ ዘይት ዙሪያውን ነፍቼና የማብሰያ ወረቀት መሃል ላይ አድርጌ በዚህ መልኩ አዘጋጅቻለሁ። ያዘጋጀሁትን ኬክ ሊጥ አደርጋለሁ። ከቸኮሌቱ ሊጥ በማንኪያ የቆነጠርኩ አልፍ አልፍ ቁጭ ቁጭ አደርጋለሁ።
በስቴክኒ ከጫፍ ጀምሬ ዚግዛግ ያደረኩና የመጣልኝን ቅርጽ እየሰጠው አስተካክለዋለሁ። ኦቨንን 350 ፋራናይት አድርጌ ለ10 ደቂቃ ሙቀዋለሁ። የኬክ ሊጥ አስገባና ተመሳሳይ 350 ፋራናይት አድርጌ ለ40 ደቂቃ አብስዬው መለሳለሁ። ኬኩ ከ40 ደቂቃ በኋላ ይሄን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። ትንሽ አቀዝቅዤ ቆርጣለሁ። ኬኩ ምርጥ ነው የሆነው ለሻይ ለቡና አቦታተም ልጆቼ በጣም ነው ወደዱት። ልስልስና ፍርፍር ያለ ኬክ አሰራር ነው። ሰርታችሁ ሞክሩት በጣም ነው የምትወዱት። ቪዲዮውን አይታችሁ ከወደዳችሁት ላይክ ኮሜንት እና ሼር አድርጉት። አመሰግናለሁ። በያላችሁበት ሰላም ሁኑ።